መሪዎችን በመምሰላቸው ስርና ድብደባ የደረሰባቸው ግለሰቦች ታሪክ። አብይ አህመድን በመምሰሉ ምክንያት አንተንም ማንፈልጋለን ሂሳብም እናወራርዳለን ያሉ ግለሰቦች ጠቅላይ ሚኒስትር አብይ አህመድን የሚመስለውን ግለሰብ በማሳደድ ለመደብደብ ብሎም ለመግደል የሞከሩ ግለሰቦች እንደነበሩ ለማወቅ ተችሏል። የተደበደቡ ግለሰብም አሉ። ጠቅላይ ሚኒስትር አብይ አህመድን በመምሰላቸው ምክንያት እንገላለን ተብሎ የተዛተባቸው ግለሰቦችም በኢትዮጵያም በጎረቤት ሀገርም ተገኝተዋል። አጼ ሚኒሊክን ይመስላሉ፣ የአጼ ሚኒሊክን አለባበስ ይከተላሉ የተባሉ ግለሰብም ለምን ሚኒሊክን መምሰል ፈለጉ ተብለው በእስር ቤት ውስጥ በተደጋጋሚ የታሰሩ ኢትዮጵያውያንም አሉ። ኢትዮጵያ ጉድ ሀገር ናት። መንግስቱ ኃይለማርያምንም በመምሰሉ ምክንያት የታሰረ ግለሰብም አለ። በዛሬው መሰናዷችን መሪዎችን በመምሰላቸው ችግር ውስጥ ስለገቡ ግለሰቦች እንጨዋወታለን። አብራችሁን ቆዩ። አጼ ሚኒሊክ ምን ይመስላሉ? የአጼ ሚኒሊክን አለባበስ ይከተላሉ የተባሉት መርከብ ኃይሉ በአዲስ አበባ በተደጋጋሚ ታስረዋል። አጼ ሚኒሊክ በኢትዮጵያ ታሪክ አጨቃጫቂ ሆነው የመጡት ኢህአዴግ ወደ ስልጣን የመጣ ሰሞን ነው። የኢህአዴግ ባለስልጣናት የአሁኗን ኢትዮጵያ የሰሯት አጼ ሚኒሊክ ናቸው የሚል ትርክት በማስተጋባት ኢትዮጵያ ያላት ታሪክ የመቶ ዓመት ታሪክ ነው ሲሉ ተናግረዋል። ከህወሓት በፊት የተመሰረተው ኦነግ በበኩሉ ሚኒሊክን ጠላት አድርጎ በመፈረጅ ይታወቃል። ኦነግ አጼ ሚኒሊክ ባይኖሩ ኦሮሞ እና ደቡብ የራሱ ሀገር ይኖሮ ነበር እያለ ይከራከራል። ኦነግ ሁለቱ ሰሜኖች ባይኖሩ ኦሮምኛ የስራ ቋንቋ የሆነባት ሌላ ሀገር ትፈጠር ነበር ሲልም በቅርቡ የኦነግ አፈቀላጤዎች በኢቢሲ በቀጥታ ስርጭት ላይ ተናግረዋል። የብልጽግናው ሰው ተብሎ በሚወቀሰው በሰለሞን ሹምዬ በሚያዘጋጀው የሻይ ቡና ፕሮግራም ላይ ሁለቱ ሰሜኖች ባይኖሩ ኦሮሞ የሚመራት ሶማሌ፣ ሲዳማው እና ሌላው የደቡብ ክልል ራሱን የቻለ ሀገር ይሆን ነበር ሲሉ ተናግረዋል። እረ ለመሆኑ ያኔ ከጠላት የመዳን እድል አላችሁ ወይ? ምኒልክ ባይኖሩ ወይም ሁለቱ ሰሜኖች ባይኖሩ ኖሮ ብለን ብናስብ ከእንግሊዝ ቅኝ ግዛት አካል ከመሆን አትተርፉም የሚል አስተያየት የሚሰጡ ፖለቲከኞችም አሉ። የመበታተን አደጋ ውስጥ ትገቡ ነበር የሚል ጥያቄም ለኦነግ ይቀርባል። ኦነግ እንደዚህ አይነት ሂሳባዊ ጥያቄ ሲቀርብለት መመለስ አይችልም፣ ዝም ዝም ይሆናል፣ መልስ መስጠትም አልቻለም። ብቻ በአጼ ምኒልክ ዙሪያ ከ1983 በኋላ የሚሰሙት ታሪኮች ሁሉ ተቃራኒዎች ናቸው። የጀርመኑ ኦቶ ቮን ቢስማርክ ነፍጥ አንስቶ የጀርመንን አንድነት አምጥቷል። በጀርመንም ልዩ ክብር አለው። ጀርመኖች የነጻነት አባታችን እያሉ ያወድሱታል እንጂ በነፍጥ ኃይል አንድ አድርጎናል እያሉ ቢስማርክን አይወቅሱም። የጣሊያኑ ጋሪባልዲም የተከፋፈለችውን ጣሊያንን ነፍጥ በማንሳት ጣሊያንን መስርቷል። የጣሊያን አባት እየተባለ እየተወደሰም ይገኛል። በእኛ አገር ግን የተበታተነችውን ኢትዮጵያን ወደ አንድነት የመለሷትን አጼ ምኒልክን ግማሹ በአድናቆት ሲመለከታቸው፣ ግማሹ ደግሞ በማጥላላት ይጀምራል። የጋራ የሚባል ታሪክ የለንም በማለት ራሳቸውን አገር አልባ የሚያደርጉ ፖለቲከኞችና አክቲቪስቶችም በርካታ ናቸው። አጼ ምኒልክ ከቅርብ ዓመታት ወዲህ በፖለቲከኞች ስማቸው ሲነሳ ሲጣል ይውላል። አክቲቪስቶች ምኒልክን በማጥላላት የጋራ ታሪክ የለንም በማለታቸው አድናቆት እየጎረፈላቸው፣ ለጥላቻ ንግግራቸው የገንዘብ ድጋፍ እየተደረገላቸው ባለሀብት እስከ መሆንም ደርሰዋል። አጼ ምኒልክ በኢትዮጵያ ፖለቲካ ውስጥ አሁንም ንጉሥ ሆነው ቀጥለዋል። አሁንም ስማቸው በተደጋጋሚ ይነሳል። ስማቸው የሚነሳው በድጋፍም በተቃውሞ መልክ ነው። የኢትዮጵያን አንድነት የሚሹ የአድዋን ገድል የማይረሱ ለኢትዮጵያዊነት ልዩ ፍቅር ያላቸው የአዲስ አበባ ወጣቶች የአድዋን የድል በዓል የካራማራን የድል በዓል የማክበር የቆየ ባህል አላቸው። ነገር ግን ከቅርብ ጊዜ ወዲህ አጼ ምኒልክን ስም አታንሱ፣ የአጼ ምኒልክን አለባበስ የሚመስል ነገር አትልበሱ እያሉ ደማቸው እየተንተከተከ የሚናገሩና ስሜታቸውን መቆጣጠር የሚሳናቸው ግለሰቦችን እየተመለከትን እንገኛለን። አድዋ ክብረ በዓል ምኒልክ አደባባይ መከበር የለበትም የሚል ግፊትም ከመንግስት ኃይሎች እየመጣ ተስተውሏል። በአድዋ ክብረ በዓል ላይ አድዋ ያልዘመቱ ጠቅላይ ሚኒስትር አብይ አህመድ ፎቶና አድዋ ላይ ዘመቱት የባልቻ ሳፎ ፎቶ አንድ ላይ ተለጥፎ ማየት ብዙዎችን ያስገረመ ሆኗል። የአጼ ምኒልክን አለባበስ በመልበስ አረንጓዴ፣ ቢጫ፣ ቀይ አርማ ያለበትን አልባሳት ለብሶ አድዋንና የካራማራን ድል በአዲስ አበባ ከተማ ላይ የሚያከብረው የቀበናው መርከብ ኃይሌ ግን ብዙ ችግር ገጥሞታል። ለምን አጼ ምኒልክን መሰልክ እየተባለ በተደጋጋሚ እየታሰረ ፍዳውን እያየ ነው። መርከብ የተባለው አገር ወዳድ ኢትዮጵያ ግለሰብ አጼ ምኒልክን ይመስላል፣ የአጼ ምኒልክን አለባበስ እየለበሰ ነው ተብሎ በተደጋጋሚ እስር ቤት ገብቷል። የፊት ገጽታው አጼ ምኒልክን መምሰሉ ወጣቱን መርከብ ኃይሉን ችግር ውስጥ እንዲገባ አድርጎታል። በቅርቡ ከእስር እንደወጣም እናስታውሳለን። ይሁን እንጂ ሰሞኑን በድጋሚ በፖሊስ ተይዞ ወደ እስር ቤት ውስጥ እንደገባ ሰምተናል። መርከብ ኃይሉ የተባለው ይህ ወጣት አሁን በድጋሚ የታሰረው ደግሞ በአዲስ አበባ ከተማ ጦርነት ይብቃ፣ የእርስ በርስ ጦርነት ይቁም፣ ሰላም ይስፈን የሚል ህዝባዊ ሰላማዊ ሰልፍ መጠራቱን ተከትሎ ፖሊስ በአፈሳ መልክ ወጣቶችን ወደ እስር ቤት ሲያስገባ አጼ ምኒልክን የሚመስለው ግለሰብንም አብሮ እንዳሰረው ለማወቅ ተችሏል። አጼ ምኒልክን መምሰል ህይወቱን ችግር ውስጥ ያስገባውን አንደኛውን ግለሰብ ቃኘን። ወደ ሁለተኛው ግለሰብ እናልፋለን። መንግስቱ ኃይለማርያምን የሚመስሉት ግለሰብ የደረሰባቸው እስርና ገጸ በረከት።
በኢትዮጵያ ፖለቲካ ውስጥ አነጋጋሪ ከሆኑት መሪዎች መካከል የቀድሞ ፕሬዝዳንት መንግስቱ ኃይለማርያም አንዱ ናቸው። እኚህ ግለሰብ ለ3000 ዘመናት የነበረው ንጉሳዊ ስርዓት ሲገረሰስ ቀድሞ የመሪነትን ካባ ከጨበጡት ወታደሮች መካከል አንዱ ናቸው። መንግስቱ ኃይለማርያም በታሪክ ስማቸው በበጎም በክፉም ይነሳል። ስለ መንግስቱ ኃይለማርያም በርካታ መጻሕፍትም ተጽፈዋል፣ አሁንም እየተጻፉ ይገኛል። መንግስቱ ኃይለማርያም ለ17 ዓመታት ያህል ኢትዮጵያን የመሩ ግለሰብ ናቸው። መንግስቱን አጥብቆ የሚወቅሷቸው የህወሓት ሰዎችና የሻዕቢያ ሰዎች ናቸው። ህወሓት በኢህአዴግ ፖለቲካ ውስጥ የመሪነቱን ስራ በሚሰራበት ሰዓት መንግስቱ ኃይለማርያምን የሚመስሉ ግለሰቦች ችግር እንደገጠማቸውና አልፎ አልፎ እስር ገጥሟቸው እንደነበር ተገልጿል። ዛቻና ማስፈራሪያም የሚደርስባቸው ግለሰቦችም ነበሩ። መንግስቱ ኃይለማርያምን በመምሰላቸው እስርና እንግልት በዘመነ ኢህአዴግም ሆነ በዘመነ ብልጽግና የደረሰባቸው ግለሰቦች እንዳሉ በአዲስ አበባ ከተማ የተስተዋለ ሀቅ ነው። መንግስቱ ኃይለማርያምን በመምሰላቸው የሀብት ጸጋ ቤታቸው ድረስ እንዲመጣ እድል የከፈተላቸው ግለሰቦችም አሉ። በመንግስቱ ኃይለማርያም መመሳሰል ምክንያት ተጠቃሚ ከሆኑት ግለሰቦች መካከል ተዋናይ ዝናቡ ገብረስላሴ ተጠቃሽ ነው። መንግስቱ ኃይለማርያምን መምሰሉ ማን እንደ ዝናቡ የጠቀመው አለ እየተባለ ይገኛል። ዝናቡ ወታደር ነው፣ የሙዚቃ ተሰጥኦ እንዳለውም ይናገራል። መሆን የሚፈልገውም ዘፋኝ መሆን ነበር። ይሁን እንጂ የፊት ገጽታው፣ አሳሳቁ፣ ፈገግታው፣ የቁመቱ አጠር ማለት ከመንግስቱ ኃይለማርያም ጋር እንዲመሳሰል ምክንያት ሆኖ ተዋናይ ሆኗል። ዝናቡ መንግስቱ ኃይለማርያም በመምሰሉ ምክንያት የጥበብ ሰዎች ለምን ተዋናይ አናደርገውም በማለት ወደ ትወና ዓለም ውስጥ ሰተት ብሎ እንዲገባ አድርገውታል። ዝናቡም ከድሮም ጀምሮ አርቲስት ነበርና ትወናው አልከበደውም። ከሙዚቃ ወደ ትወና ዓለም በመግባት የተለያዩ ፊልሞችንና ቲያትሮችን እየሰራ ነው። በብዛት የሚሰራው ግን መንግስቱ ኃይለማርያምን የሚወክል ገጸ ባህሪ ካለ ነው። ዝናቡ በመንግስቱ ኃይለማርያም መመሳሰል ተጠቃሚ የሆነውን ያህል አልፎ አልፎ መጥፎ ነገርም ያጋጥመዋል። የሰርግ ጭፈራ ላይ አለምነሽ አለሜ ነው እየተባለ እየተጨፈረ ለሰርግ የተሰበሰበው ህዝብ መንጌ እያለ አብሮት ይጨፍራል። መንጌ ነኝ እያለ እሱም አልፎ አልፎ ግለሰቦችን ይሸውዳል። ይሁን እንጂ መንጌን መምሰሉ ዝናቡን አልፎ አልፎ ከሚያጋጥመው እክል ውጪ በብዙ መልኩ ተጠቃሚ እንዳደረገው ራሱ በሰይፉ ሾው ላይ ቀርቦ ተናግሯል። ጠቅላይ ሚኒስትር አብይ አህመድን የሚመስሉት ግለሰብ ምን ችግር ገጠማቸው የሚለውን ደግሞ ቀጥለን እንመለከታለን። ጠቅላይ ሚኒስትር አብይ አህመድን የሚመስሉ ግለሰብ ተደበደብኩ፣ ዛቻ ደረሰብኝ እያሉ ነው። የአፍሪካ ቀንድ የሚባሉት ሀገራት ተመሳሳይ የሆነ የፊት ገጽታ ወይም መልክ፣ ባህል፣ ቋንቋ አላቸው። ኤርትራ፣ ጅቡቲ፣ ሶማሊያ፣ ኢትዮጵያ፣ ሱዳን ተመሳሳይ የሆነ ባህል አላቸው። ህዝባቸውም በመልክ የሚመሳሰል ነው። ነገር ግን መግባባት የሚባል ነገር አያውቃቸውም። ተመሳሳይ ባህል፣ ማንነት፣ የፊት ገጽታ ይዘው እርስ በርሳቸው ሲጠላሉ፣ ሲባሉ መመልከት ብዙዎችን የሚያስገርም ነው። እነዚህ የአፍሪካ ቀንድ ሀገራት ተመሳሳይ ባህል፣ ቋንቋ፣ ማንነት እንዳላቸው እያወቁም ቢሆን በብዙ ነገር አለመግባባትን መርጠዋል። ከወደ ሶማሌም ጠቅላይ ሚኒስትር አብይ አህመድን የሚመስሉት ግለሰብ ጥበቃ ያስፈልገኛል፣ ህይወቴን ላጣው እችላለሁ እያሉ የድረሱልኝ ጥሪ እያቀረቡ ይገኛል። ጠቅላይ ሚኒስትር አብይ በሰሜኑ ጦርነት ምክንያት ስማቸው ባህር ተሻጋሪ ሆኖ ከጦርነት ጋር ስማቸው አብሮ የሚነሳ መሪ ሆነዋል። በተለይ ትልልቅ የዓለም ሚዲያዎች ጠቅላይ ሚኒስትር አብይ አህመድን የሰላም ኖቤል ተሸላሚ በጦር ሜዳ ተገኙ፣ ጦርነትን እየሰበኩ ነው በማለት በመዘገብ ጠቅላይ ሚኒስትር አብይን ከጦርነት ጋር በማያያዝ በመዘገብ እንዲታወቁ ትልቅ አስተዋጽኦ አድርገዋል። ጠቅላይ ሚኒስትር አብይ አህመድም ከሰላም ኖቤል ሽልማት ተቃራኒ በሆነው ጦርነትም ስማቸው አብሮ እንዲነሳ ተደርጓል። በቅርቡ እንኳን የዓለም ሚዲያዎች የኢትዮጵያ የሰላም ኖቤል ተሸላሚ ጠቅላይ ሚኒስትር አብይ ድጋሚ በወደብ ምክንያት ወደ ጦርነት ሊገቡ ይሆን ሲሉ የተለያዩ ትንታኔ ሲሰጡበት ተስተውሏል። በዓለም ሚዲያዎች ላይ ከጦርነት ጋር ተያይዞ ስማቸው የሚነሳው ጠቅላይ ሚኒስትር አብይ አህመድም የሶማሌውን የፑንትላንድ ነዋሪን ክፉኛ ረብሾታል። እኚህ ሰው በዓለም ሚዲያዎች ላይ በጦርነት ስማቸው በሰፊው የሚነሳው ጠቅላይ ሚኒስትር አብይ አህመድን የሚወዱ አይመስሉም። ግለሰቡን የአብይን አልመስልም ሲሉም ይናገራሉ። አብይን ካልመሰሉ ለምን ተደበደቡ፣ ለምን ጠባቂ መደብልኝ ብለው ጥያቄ ያቀርባሉ ተብለው ሲጠየቁም የሚሰጡት መልስ አጭር ነው። አብይ እኔም በመምሰሉ ነው ችግር ውስጥ የገባሁት የሚል መልስ ይሰጣሉ። እኚህ ሰው እኔ አብይን አልመስልም፣ አብይ ነው እኔን የሚመስለው የሚል ንግግር ማሰማታቸውን ተከትሎ ግለሰቡ ጠቅላይ ሚኒስትር አብይ አህመድን እንደማይወዱ ማሳያ ነው እየተባለ ይገኛል። ብቻ እኚህ የሶማሌው ሰው ባካችሁ ስሜንና ገጽታዬን ከአብይ አህመድ ጋር አታመሳስሉብኝ፣ እኔ አብይን መምሰል በፍጹም አልፈልግም ሲሉ ተናግረዋል። የሶማሌ ፑንትላንድ ነዋሪ የሆኑት ግለሰብ ከጠቅላይ ሚኒስትር አብይ አህመድ ጋር የሚመሳሰሉት በፊት ገጽታቸው ብቻ አይደለም፣ በአባታቸው ስም ጭምር ተመሳሳይ ነው። የአገሬው ሰው ይሄማ የጠቅላይ ሚኒስትር አብይ አህመድ ወንድም ነው፣ ሂሳብ እናወራርዳለን እያሉ ይዝቱባቸዋል። ድብደባም ደርሶባቸዋል። ኢትዮጵያ ውስጥም አንድ ተዋናይ ግለሰብ ጠቅላይ ሚኒስትር አብይ አህመድን በመምሰሌ ችግር ውስጥ ገብቻለሁ ማለቱን እናስታውሳለን። ይህ ግለሰብ ጠቅላይ ሚኒስትር አብይ አህመድን በመምሰሉ የሚዝቱበት እንዳሉም ተናግሯል። መንግስቱ ኃይለማርያምን የመሰለው ግለሰብ ተጠቃሚ ሆኗል። ጠቅላይ ሚኒስትር አብይን የሚመስሉት ግለሰቦች ግን የደህንነት ስጋት አለን፣ እባካችሁ ጥበቃ ይመደብልን እያሉ እየተማጸኑ ነው። ይህም ጠቅላይ ሚኒስትር አብይ አህመድ ብዙ ጠላት እንዳላቸው ትልቅ ማሳያ ነው እየተባለ ይገኛል። የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን በመምሰል የደህንነት ስጋት ስላለብኝ ጥበቃ ይደረግልኝ፣ ይህን ያሉት የፑንትላንዱ ግለሰብ ናቸው። ከወደ ጎረቤት ሶማሊያ ፑንትላንድ የተሰማው ዜና ፈገግታን የሚያጭር ሆኗል። የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን በመምሰል የደህንነት ስጋት ስላለብኝ
ጥበቃ ይደረግልኝ ያሉት በፑንትላንድ ግዛት የዋዕዩ ወረዳ አስተዳዳሪ ኢሳቅ መሐመድ ሐሰን ጉዳይ በሶማሊያ ሶሻል ሚዲያዎች የዕለቱ ሳቅ የሚጭር መነጋገሪያ ሆኗል። ሰውየው በሶሻል ሚዲያ በተንቀሳቃሽ ምስል ብቅ ብለው በአፍ ሶማሊ ቋንቋ አብይን ትመስላለህ ያሉ ህይወቴን አደጋ ውስጥ የከተቱብኝ ሰዎች አሉ። እኔ ሳሉን አብይ ነው እኔን የሚመስለው። በዚህ ምክንያት ለህይወቴ ስለሰጋው ያለ ጠባቂ መንቀሳቀስ አቁም ያለው ሲሉ ተናግረዋል። በዛ ላይ አባቱና ያባቴ ስም አንድ ነው። ወደ ኢትዮጵያ ሄድኩት በመለስ ዘመን ነው። አሁን መሄድ ብፈልግም ለደህንነቴ ስጋት ስላለብኝ ጠባቂ ያስፈልገኛል ብለዋል።